ሰላም ጤና ይስጥልን ክብራትና ክብራን ውድ የጥለት ቲቪ ተመልካቾች እንደምሰነበታችሁ ቆይታችሁ እንዴት ነበር ጤናውን ሰላሙን ሁሉ ለእናንተ እየተመኘን #start ፕሮግራማችንን ጀምረናል #start ሰሞኑ በወቅቱ ከፍ ያሉ ወሬዎችን ጉዳዮችን የሚያነሳበት አዝናኝና አስተማሪ ፕሮግራማችን ነው ሰሞኑ ምንድነው ከፍ ያለው ምንድነው የሚደመጠው የሚለውን ዛሬ የላምሮት የዚህ ሳምንት ትልቁ ከፍ ያለ ወሬያችን ነውና ከፋና ላምሮት 1 እስከ 6 ይወጡ አሸናፊዎች አሸናፊ ድምፃዊያንን ያቀረብን ነበር ሰሞኑ ዛሬ ደግሞ በሁለተኛነት ያጠናቀቀው ኤሊያስን ለናቀርብላችሁ ደውል አድርገን ነበር ኤሊያስ T ከሱ ጋር ጫወታን ጀምር ኤሊ ሰላም ነው ሰላም ነው ሰላም ነው እንዴት ነህ ከ እንዴት ቆያችሁኝ አለን እኛ እግዚአብሔር ይመስገን አንተ ጋር እንዴት ነው ከውድድሩ በኋላ ድካሙ እንዴት ነው ጥሩ ነው አምላክ ይመስገን ፈጣሪ ይመስገን በጣም አሪፍ ነው ያው ትንሽ አርፈናል በደንብ ጭንቀት ነበር በጣም አዎ ወሬውም ከዚህም ከዛም አዎ በዛባችሁ እስቲ ወደ ጫውታችን እንመለስ ውድድሩ እንዴት አገኘው ከሚለው እንጀምር ፋና ላምሮት እንዴት አገኘው ፋና ላምሮት በጣም አሪፍ ነበር አሪፍ ከህዝቡ ጋር በደንብ አስተዋወቀን በደንብ አልጠበቅንም እንደዚህ ያህል በደንብ ያስተዋወቀናል ብለን እና በደንብ ነው ህዝቡ በደንብ አወቀን እሱ ብቻ አንድ ሽልማት ነው ትልቅ ሽልማት ነውና አሪፍ በጣም ጥሩ ነበር ብቻ የፋና ላምሮት ቆይታ ብዙ ነገሮችን እንዳስገኘልህ መገመት ይቻላል እና አረጥልጥ ነው እንጂ አዎ ግን ያጣውት ወይንም ማገኘውት የምትለው ነገር አለ አው ካጣውት ነገር ያገኘውት ነገር ይበዛል ያው ማንኛውም ሰው ሲወዳደር አንደኛው ጣለው እኔ ጎበዝ ነኝ ብሎ ነው የሚያስበው የምትወዳደረውም እንደዛ ነውና እኔም አንደኛው ጣለው ብዬ ነው የተወዳደርኩት ግን ጎበዝ ነው ብሎ ላሰቡት ሰው ሰጡ አንደኛነቱ ነው ስለዚህ እኔ እቀበላለሁ ከዛም በታች ያነሰ ወጥ ይብሰጡኝ እቀበላለሁ ስለዚህ ካጣውት ነገር ደግሞ ወደ ኢትዮጵያ ህዝብ ያቀረበኝ ያስተዋወቀኝ ይበልጣል ይበዛል ያገኘሁት ነገር ይበዛልና ያጣሁት ነገር የለም ብዬ ማውራት እችላለሁ ካጣሁት ነገር ያገኘሁት ነገር ገዝፎ ይታየኛል ነው በጣም አሪፍ ባንታ ታየት አጠቃላይ ውድድሩ ዳኝነቱ እንዴት ነበር እንዴት አገኘኸው አዎ አሪፍ ነበር ያው እኔ ከዳኞቹ አልበልጥም ይዳኙኛል ብዬ ይበልጡኛል ብዬ ነው እዛ ጋር ቆምኩት ጥሩ አስተያየት ሰጡኛል ብዬ ነው ቆምኩት እዛ ጋር ስለዚህ እነሱ ከኔ ያቃሉ ማለት ነው ብዙ ልምድ አላቸው ብዙ ቦታ ሰርተው የሚያውቁ ናቸው ከብዙ ድምፃያንና አርቲስቶች ጋር ይሰሩ ናቸው ስለዚህ ከኔ ይልቅ እነሱ ያውቃሉ የሚነግሩኝም አስተያየት ጥሩ የሆነ ዳኝነት እኔን የሚገነባ አይነት አስተያየት ነበረ ሲሰጡኝ የነበረው ከዛም አመሰግናለሁ ዳኝነቱ በሙሉን ስታየው በቃ በጣም አሪፍ ነበረ ገንቢ የሆነ አስተያየት ነው ለእኛ የሰጡን ከዛ በፊት የነበረው ኤሊያስ እና ከውድድሩ በኋላ ያለው ኤሊያስ የተለያዩ ናቸው በደንብ ተቀረጨውት ይችላሉ ባስተያየት ያስባሉ አዎ ሰው ከዳኝነቱ ባሻገር የህዝብ ድምጽ ከዳኝነቱ ጋር የተጣመረ ነውና የህዝቡ ድምጽ ቢኖርም ባይኖርም የሚሉ በጣም ብዙ ዝግብ ያሉ ሐሳቦች አሉ የህዝብ ድምጽ ባንታታይ እንዴት ነው የስ የሚሱ አዎ አይ እኔ ያን ያህል ዲቴል እንደዛ ውስጥ መግባቱን አልፈልግም ግን አሪፍ ነው የህዝብ ድምጽ የትኛውም ነገር ላይ መኖር አለበት የህዝብ አሰም መኖር አለበት እኛ ምን ዘፈነው ለህዝብ ነው የሚያዳምጥልን ህዝብ ነው እኔ አንድ ካሴት አውጥቼ የሚገዛኝ ህዝብ ነው የሚወድልኝ ህዝብ ነው ወይም የሚጣላኝ ህዝብ ነው ስለዚህ የህዝብ ድምጽ መኖሩን አልጠለውም አዎ የአንድ ካሴት ስትል ትዛለኝ ከዚህ በፊት ያወጣው ሙዚቃ አለ በጣም ደስ የሚል አክቲንግም እዛ ላይ አንተ ነበርክበት አክቲንግ እና ሙዚቃውንም ያደባለክ ነው እስቲ ወደ አክቲንጉ ነው የምታደለው ወደ ሙዚቃው ነው አይ እኔ ወደ ሙዚቃው ነው የማደለው ግን እንትኑ አለኝ ምንድነው ፍላጎቱ አለኝ የምስራ ፍላጎቱ ውስጥ ያለ ማለት ሰው አረ በትሰራ አረ ጎበዝ ነህ እንደዛ አይነት ነገር ላይ ምናምን ይሉኛል በጣም አሪፍ ነበር እኔም ያየሁት ነበር አሪፍ ነበር በፋና ላምሮት ቆይታ የምታስታውሰው ገጠመኝ ይኖርሃል በፋና ላምሮት የባሳለፍካቸው ግዚያቶች ገጠመኝ ኖራል ከዚህ በፊት ባቀረብነው ከ
ሌሎች ያንተ ባልደረባዎች በወጡበት ለይሄ ሸዘሸር በወጣችሁበት ያጋጠማቸውን ሲነግሩን ነበር። ያንተስ እስቲ ትውስታካል? አዎ እኔ እንደዛ ያን ያህል የለም። ላይቭ ስለሆነ በጣም በጥንቃቄ ነው የሚሰራው። ከሱ ይልቅ እንደውም ይሄ ተዘናግተህ የምትሰራው ታስቦበት የሚሰራው ነገር እንትን አለው። እንደዚህ አይነት ነገሮች ላይ ግን በጣም ተጠንቅቀህ ስለምትሰራ ብዙ ስህተቶች አይወጡም። ግን በአጋጣሚ ደስ የሚሉ ነገሮችን ከዚህ በፊት አግኝቼ የማላቃቸውን ነገሮች አሳልፌበታለሁ እያስባለሁ። እንደ ትምህርትም አዳዲስ ነገሮችን አግኝቼበታለሁ እንጂ ከዛ በተረፍ ለየት ያለ የሚያስቅም ወይ የሚያሳዝንም አይነት አጋጣሚ አላጋጠመኝም። እንደ ብዙ ወንድምና እህት ደግሞ አትርፈሃል። በደንብ አድርጌ ደንብ አድርጌ አፍርቻለሁ። ከ16ቱም ተወዳዳሪዎች ጋር የጠበቀ ግንኙነት አለን፣ ጓደኛሞች ነን። ይሄ ክሩ ደግሞ በደንብ እንግዲህ የኢትዮጵያ ሙዚቃ ላይ አሻራ ያሳርፋል ብዬ አስባለሁ። አዎ የኢትዮጵያ ሕዝብም እናንተን አሁን በትልቅ ስራ እየጠበቃችሁ ነው እና እስቲ ቀጣይ ምን አስበሃል? ካንተ ምን ይጠብቅ? ምን እንጠብቅ? አዎ አሁን ብዙ ቦታዎች ላይ ስራ ጀምሬያለሁ። እንግዲህ አልበምም ስራዎችን እየሰበሰብኩ ነው ያለሁት። ከዛ በተረፈ ማልማል ላይ ደግሞ ሲንግሎችን አወጣለሁ ብዬ አስባለሁ። ሰው በሚጠብቀኝ መልኩ ማለት ነው። ሰው ባስቀመጠኝ ልክ፣ ሰው ቦታ በሰጠኝ ልክ ደግሞ እኔም መገኘት ፈልጋለሁ። ማሳፈር አልፈልግም። በደንብ ተዘጋጅቼ መቅረብ ፈልጋለሁ እና አንድ ሲንግል በቅርቡ አወጣለሁ ብዬ አስባለሁ ከእግዚአብሔር ጋር። ጨርሻለሁ፣ እስቱዲዮ ጨርሻለሁ አንድ ስራ። ኤሊ፣ ቆየት ካሉ ሙዚቀኞች መካከል ማን ታደንቃለህ? የማን አድናቂ ነው? እኔ ማለት እንደዚህ አርንካልከኝ ሰውን እንደዚህ እንትኑን ባልልም፣ አዎ ይሄ በቃ መልካም ምግባራቸው ነው የሚከተለው። አዎ አንዳንዴ ደግሞ የሚመጡ ሙዚቀኞች እንደዚሁ የአንድ ሰውን ቆየት ካሉ ሙዚቀኞች መርጠው ለምሳሌ ቴድሮስ ታደሰ እንደዚህ ያቀነቀኑ ወደ ሙዚቃው ይገባሉ እና አንተ ይበልጥ እንደዚህ አይነት ወደ ሙዚቃው ከመግባት በፊት አዘውትረህ የምታቀነቅነው ሙዚቀኛ ይኖራል ብዬ አስባለሁ። አዎ በደንብ አዎ በደንብ። እስቲ የጋሽ ጥላሁንን ነበር በጣም ለዚህም መሰረቴ ነው ብዬ የማስባቸው ሁለት ድምፃውያን ነበሩ። ያን ይድሩ ጋሽ ጥላሁን እና ጋሽ ሙሉቀን፣ ሁለቱንም በጣም ነበረ የማዳምጣቸው፣ በጣም ነበረ የምሰማቸው። በተለየ ግን ደግሞ ጋሽ ጥላሁን ላይ በጣም አተኩር ነበረ። ትንሽ እስቲ እናስታውስ ከቻልክ። ይቻላል፣ ችግር የለም። እስቲ እንኳንስ ደስታዬን የሰውነቴን ሰው እንኳን ነጻነቴን ጸጋ ክብርን ትቼው በእናት አገር ፍቅር በሚያውቀኝ በማውቀው ስቃይ መከራይ ከአንቺው ዘንድ ያድርገው ፍቅርሽ ላኑረን ሰው ካረገኝ ፍቅር እድሜን ያድርገው ለታሽን መላሽ ለጥቃትሽ ጋሻ ለችግርሽ ደራሽ ለችግርሽ ደራሽ። ይህን አብዝቼ ጮሆ ነበር። በጣም ደስ ይላል። ዋው ዋው ዋው! ኤሊ እውነት በጣም ደስ ይላል። በጣም በጣም የሚያምር ጊዜ ነበረን። እስቲ ኤሊ ኢትዮጵያን ባጭር ቃል መግለጽ ይችላል? አዎ ያው ኢትዮጵያን እንደ ማንኛውም ሰው ወዳታለሁ፣ አድጌባታለሁ። አፈሯን አቡክቼ ውሃን ጠጥቼ ወተቷን ጠጥቼ አድጌባታለሁ። ማንኛውም ኢትዮጵያዊ እንደሚሰማው አይነት ፊሊንግ እኔም ጋር ይሰማኛል። ኢትዮጵያን ወዳታለሁ፣ ማንም ከሚወዳት በላይ ወዳታለሁ፣ አከብራታለሁ። ተከብሬ መኖርባት ተከብሬ ስራዬን የምሰራባት ሙያዬን ለህዝቤ የማበረከትባት ሀገር አለችኝ። ስለዚህ ሁሉም ሰው ከሚወዳት ባልተናነሰ መልኩ እኔም እወዳታለሁ ኢትዮጵያ።
አከብራታለሁ። እኔ እናቴም ያው እናቴም በሀገር ነው የምትገለጸው ነው የሚባለው ወይስ እና ሀገር በእናት ነው እንደዚህ ይባል ነገር አለ? አዎ ያ እናቴን የምወዳት ያህል ሀገሬንም እወዳታለሁ አስብላታለሁ። የእናትነት ስሜትህን ለሀገርህም ታንጸባርቃለህ ማለት ነው? በደንብ በደንብ በጣም ደስ ይላል። ኤሊ እንዳንተ አሁን እየወጡ ላሉ ሙዚቀኞች ምታስተላልፈው መልእክት ይኖርሃል? አዎ እኔም ማለት አሁን ባለኝ አጋጣሚ ሁሉ እንደምችለው አጋጣሚ ሁሉ እኔም ደግሞ ከስር ያለው ያው በቃ ማውጣት ፈልጋለሁ። ልክ እንደኔ እንደዚህ ተወራድረው እንደዚህ ወይም በሌላ መልኩ ይሁን ስራም ይዘው መተው ከዚህ ጋር እንዲተዋወቁ ያለኝ ነገር ደግሞ አበረክታለሁ። ሰው ይዞ በመምጣት ሊሆን ይችላል እኔም ደግሞ ባለችኝ አቅም ማስጠናት ሊሆን ይችላል ሙዚቀኞችን ከኔ ሊያንሱ የሚችሉ እኔ እማራለሁ። ከዚህም በኋላ ሙዚቃ የሚያልቅ ነገር አይደለም እማራለሁ። ከፍሬ ያሉትም ደግሞ ይማራሉ። ስለዚህ እኔ ያለችኝ እንግዲህ ማቃተን እውቀት ግን ለማካፈል ለማንኛውም ሰው ዝግጁ ነኝ። እውቀትን ለምንድን በማካፈል? በደንብ ታዳጊዎችንም በማፍራት ያለውን ነገር በማካፈል። በጣም ደስ ይላል። በደንብ ዝግጁ ነኝ። ኤሊ መውጫ እንዲሆነን ንታቀነቅንልን ሙዚቃ ካለ? እሺ ዞሮ ዞሮ ከቤት ኖሮ ይቀራል የሄደ መምጣቱ የጎደል መሙላቱ በሰው ሀገር አልቻልኩ መራመድ ማሪኝ ብዬ ወደ አንቺ ልራመድ ኢትዮጵያ የልቤ ትርታ ይቅርታ ይቅርታ ይቅርታ። ይህን ይመስላል። ዋው ዋው በጣም ደስ ይላል። በጣም ደስ ይላል። ኤሊ ጊዜህን ሰውተ ከጥለት ቲቪ ጋር ያማረና ደስ የሚል ቆይታ ስለነበረ ወደፊትም መልካሙን ሁሉ እንዲገጥምህ እየተመኘን ልባዊ ምስጋናችን ባለህበት ይድረስ ብለናል። እግዚአብሔር ያክብርልን። በጣም አመሰግናለሁ ስለጋበዛችሁኝ ስላከበራችሁ። በጣም አመሰግናለሁ። እኔም አክባሪያችሁ ነኝ። ቴንክ ዩ። እግዚአብሔር ያክብርልን። አሜን አሜን አሜን። ቴንክ ዩ ወንድሜ። በጣም ደስ የሚል ጊዜ ነበረን ከኤሊ ጋር። በጣም ጥሩ ጊዜ ነበረን። አጫውቶናል፣ ሐሳቡን አካፍሎናል። በዛ መረዋ ድምፁ ደስ የሚል ሙዚቃዎችንም አሰምቶናል። ቀጣይ ደግሞ ሌሎች በርካታ የፋና ላምሮት ድምፃውያኖች አሸናፊዎች አሸናፊ የሆኑ ወጣት ድምፃውያኖች አሉ። ከእነሱ ጋር እንዲሁ በየጊዜው እያቀረብን ወደ ሃሽታግ ስታር አድማጮች እናቀርባለን። እኛ ሃሽታግ ስታሮች ነን። የምንገኘው ጥለት ቲቪ ላይ ነን። የጥለት ቲቪ ዩቲዩብ ቻናል አለው። ዩቲዩብ ቻናሉን ሳብስክራይብ በማድረግ ቤተሰብ በመሆን ይህንን ፕሮግራም እንድታደምጡ ከወድን ጋብዛለን። ሰላም፣ ፍቅር፣ አንድነት አይለያችሁ። ጥለት ቲቪ ሃሽታግ ስታር በየሳምንቱ በየቀኑ በየዕለቱ በየሰዓቱ አዲስ ወሬዎችን ከፍ የሚሉትን ከፍ አድርጎ ለአድማጭ ተመልካቹ የሚያቀርብበት ፕሮግራም ነው። ሃሽታግ ስታር ሰላማችሁ ብዝት ይበል። ነገ ከሌላ የላምሮት ድምፃዊ ጋር እንገናኛለን። ለዛሬው ክፉ አይንካችሁ። መልካም ጊዜ።